ብናደርገው እኛ ነን ሁሉ ነገር ሰፖርት ብናደርገው ደሞ ይጣባታቸው ከይጣባታቸው መተው ነው እኛን እንትል የሚሉ ከቃሞች ይጀረዛሉ ጫን አያ ስፍስ ስለዚህ በቃ ይሁንላችሁ አሁን በቃ በቀኝ ምወጣ ነው ስራ ላይ ነኝ እኔ ልንገራችሁ ይሁንላችሁ መገኘት ሳሪም ሆናችሁ ጀመሪያ ሰው ላይ 40 24 ሰዓት አጥባቹ ታሰጡና ልክ ልትስተነኩ እኛ ኦርቶዶክስ ስለሆንን ነው ኦርቶዶክስ ነካ አማራ ነካ ፋኑ ነካ ተላላችሁ ነው ወይ እንደዛ በማርያም ሳሪ ስሙት በወላዲት አምላክ እኔ በቃ በወላዲት አምላክ ዲና ማከብረው ልጅ ነው ነገር ግን ከመቼ ወዲህ ነው ደሞ ላይቭ ላይ ወጥተን ፋኖ ተነካ እከሌ ተነካ በማርያም አጀንዳ እየቀየራችሁብኝ ነው በወላዲት አምላክ አይ ምንድን ነው ትሉ የነበረው በወላዲት አምላክ እንዴ ምን ሆናችሁ ነው ቢኪ ምን ሆነ ነው ታዲያ ይሄ እኮ ዛሁን እኮ ምን ፈጣ ምን ወያይበት እኮ አሁን እኮ ምን ፈጣፈጥበት ነገር ነው እንጂ ትናንት ከትናንት ወዲያኛ ማን ነው ያሸማቀቅ ነው ማን ነው ተረጋጉ እኔ ላይ ነገር ነው ማን ነው አላየሽም እኔ ይቅርታ እኔ በቃ ልወጣ ነው በጣም ይቅርታ 2000 ሰው ተቀምጧል ልወጣ ነው እንደዚህ እዚህ ተገድ አይደለም ሳሪዬ ቪዲዮ እኔ ሲሳይ እኛ እናወራለን ፍቅርን እኮ እናመጣዋለን አታስቢ አንጣላም ግን ተዋይተን የሆነ ነገር ላይ መድረስ እንፈልጋለን ገባሽ እዚህ ጋር ማለት ነው እውነት ነው እሱ ያለበት ነገር ያውራል እኛ እንስማ ፍቅር ጥያቄ አቀረብ እኛ ዝም እንላለን እኔ አሁንም ወደፊትም የምለው ነገር እሺ ያውም አይነት ነገር ሲመጣ ፐርሰናል ችግር ለምሳሌ ከኔ ጋር ችግር ካላችሁ ከኔ ጋር ማውራት ወይ ከሌላ ሰው ጋር ካላችሁ ከሌላ ሰው ጋር ማውራት እንጂ ያልተረጋገጠ ያልተሰማ እውነት ያልሆነ መረጃ ይዛችሁ ሰው ሰብስባችሁ ቤታችሁ ላይ በእምነት ስም ትርስም አድርጋችሁ አትጣደቡ እሺ ይሄ ነው ጥያቄ ድንግል እሺ ትበልሽ ይሄ ነው ጥያቄ 2000 1000 3000 ሰው ቁጭ ብሎ የሚሰማው ታሪክ ነው እሺ ውሸት ነው እሺ ይሄን ነው ጥያቄ ይሄን ነው የምትፈልገው ነው እንዴ እንደምትለው ይቀርብ ባንጋላ ፍቅር ቆይ አዳም ነው ጥያቄ ነው ወይ ጥያቄ ነው እንትን ታያለ እንዴ ለቅዱስ ለማየት ነው የሚያምር እዚህ ጋር ወደ ፋስ ፍቅር ጥያቄ ነው ወይ ጥያቄ ይሄ ነው ተሰብስባችሁ ስለቢነር አታውሩ ነው ጥያቄ ውዱ ጥያቄ ይሄ ነው ወይቲ ሱክ አረበ ኪዳነ ምረት እኔ እንደዚህ መሆኑን መቻወቁ ቆይ የፍቅርን ጥያቄ እናዳ ፍቅር ጥያቄ ነው ውዲ ይሄ ነው ጥያቄ እኔ ጥያቄ ይሁን ወዶ አይደለም ለካ እንደዚህ ነው ማለት ፈልገው ነገር በተደጋጋሚ ያለው ግን የሆነ ነገር ተነስቼ እኔ ሙልጭ አድርጌ ብናገረው እሎት ፍቅር ተሳደበ አማራን ተሳደበ ልትል ነው ወተ ነገር ግን አንተን ነው ማጠረገነ አሁን እስኪ ቆያን እኔ ልግባ እስኪ ፍቅር ይሻለናል በቃ ምን ይላል አንቺ አትጨቀቂ አሁን አባተስፈልግ ችግር የለም እናውራ አንቺ ሜላ ችግር የለም አረ በጭራሽ አቅጣጫው ነው ያየኝ አትጨነቂ አስተያየቱን ይስጠን ታዩ ይስጠን አስተያየቱን ፍቅር ያለውን ኮፒ ሊንክ አርጉ ቤተሰብ ኮፒ ሊንክ አርጉላት እንዳይዘጋባት ሰምታ ቤኪ በልላት ለፍቅር ኮፒ ሊንክ አርጉላት በላ ፍቅር ጥሩ ጥያቄ ተስግለና ስሚ ሜሉ ከተዘጋብሽ የኔን አካውንት ሰጥሻለሁ አትጨነቂ እኔ ምንም ስለማልሰራ አይዘጋሽ ችግር የበለጠ በብዙ ስራ እንድገለጥ ነው የሚያረጉኝ ደስ ይለኛል እሺ ጎኮ የትባይ ነው የቲክቶክ ሙድ እንደዚህ መሆኑን እኔ አላቀም እኔ እህትሽ በቅንነት ነው ሁሉ ነገር ማንጸባርቀው እዚህ ጋር የሆኑ ሰዎች somehow ምንተናገራቸውን ተከታትለው እየወሰዱ እነሱ እውቅናን ወይ ደግሞ የሆነ ነገር አድቫንቴጅ ለማግኘት ብለው ይጣቀሙብሻል ብዬ ነው ያለሰርኩ አሁን ግን የገባይ ነው ሙድ እኮ ከወሪያቸው ምናምን ነገር እየገባሽ አይደለም አሁን እኔ እስከም የገባይን ድረስ እየገባሽ አይደለም ግራ እየተገባሽ
የእኛ ጀማ ይኸውልሽ፣ የእኛ ጀማ አራት ናቸው። እሺ በቃ አራት ናቸው፣ ሶስት ወንድ፣ ሳሪ አንድ ናት። የእኛ ጀማ በስደተኞች ላይ ነው የምንሰራው። ከዛ ምን ሆነ ዛሬ ጥልቃ ማለት ኖርማል የእውነት እውነት ነው የምንግርሽ፣ ህዝብ ወደ እኔ እየመጣ ነበር። ያያ ወንድማችን ነው ወንድማችን፣ ይሄ ፐርሰናል እንደውም ከሳሪ ጋር እህትና ወንድም ነው የሚባባሉት። ይሄ ነገር ማድረጉ ትክክል ነው ወይ ብለው መጡ። ኮፒ ሊንክ አድርጉ ኮሜንት ላይ፣ ኮፒ ሊንክ ያደርጋል ያታስብ ያደርጋሉ። ይኸውልሽ በቃ እንድታቂው ነው እውነታው። ከዛ ሳሪ ነበረች፣ ሳሪም ለእርዳታ ጉዳይ ነው የመጣችው። ለያያ ተደወለለት። ያያ እኛ ጋር ሳይገባ እናንተ ጋር ገባ። በቃ ያያ እዛ ገብቷል፣ እዛ እንሂድ ብለን እናንተ ጋር መጣን። ስንመጣ ቫይቡ ጥሩ አይደለ፣ አንቺም ልታስገቢን ስላልቻል መጣን ወደ እኛ ጋር። መተን ምንድን ያልነው እግዚአብሔርን በሚያውቀው ጥሯት ነው ያልነው። እኔ ተወክዬ መጥቻለሁ አለ። ማን ተወክዬ መጥቻለሁ አለ። መጥቶ እኛ የምንጠይቀውን ጥያቄ አይደለም እሱ የሚመልሰው ፐርሰናል ልጨርስ በመድኃኒዓለም። እኔ ከጀመርኩ ትክክል ያልሆንኩበትን ቦታ ፍቅር ያርማል። ገባ? ሀሳቦቹን በአንድም በሁለትም በተዘዋዋሪ ሀሳቡን አቀረበ። ትግባል። እሷ ጊፍት አድርጋ ወጣች። ታብታብ አድርጉ ውዶቼ፣ ታብታብና ኮፒ ሊንክ አድርጉላት። ከዛ ሀሳቡን በአንድም በሌላ ነገረ። አይ ልጅቷ መልካም ልጅ ናት፣ እንደዚህ እንደዚህ አለ። እንዲሁም ከእኔ ጋር አይደለም ረዥሙን ሰዓት ያወራው ከጆከር ጋር ከዛ ወጣ። በቃ ወጣ፣ ጆከርም ወጣ። ወጥቶ እኛ ሌላ ሂሳብ እየሰራን እያለ አሁን አንቺ ፎቶ ተዘቅዝቆ ምናምን የምትይው ነገር እኛ እሱን ረስተን እያለ ማን መጣ መልሶ? ያያ መጣ። ያያ ሲመጣ ህዝቡ አሁንም ተመልሶ መጣ። ይሄ አንቺ የምታውቂው ነው። ከዛ የአንቺን ቤት ከፈች። እኛ ቤት እየተነጋገርን ነበረ፣ ወደ አንቺ ቤት መጣ። እንዲሁም ተስፋዬን ይዛሃና ብለን ነው የላክ ነው። ተስፋዬ ይዛሃት ነው።